አስሊ ከደረሰ ሴት በመሆኔም ደግሞ የሶማሌ ሴቶች የመጀመሪያ የታጋይ ሴት እኔ ነኝ ከሶማሌ ብሄር ማለት ነው የመጀመሪያ የሶማሌ ሴት ታጋይ እኔ ነኝ አስሊ ከደር ማለት ነው እና አሁን ኛ ብሶቱ ነው ወደዚህ ወደ አደባባይ አሁን ያመጣል ህዝብ አለቀ ኦሮሞ አለቀ ሶማሌ አለቀ ይሄን የሚያረጋው ደግሞ አብዲ ነው ልዩ ፖሊሶቹን ይልካል ልብስ አስወልቋቸው ሲፈልግ እንትን ደንብ ልብሳቸው ይልካል እነሱ ካስጨረሰ በኋላ ሰራዊቱን ያወጣል ኦሮሞ ሲነሳ ደግሞ እዛ አጠገብ ያለው ሶማሌ ነው እንትን የሚበቀለው እና ይሄ ሚና የሚጫወት ያለው እሱ ካልተያዘ እሱ ካልወረደ ኢትዮጵያ ውስጥ ተውና እንኳን ክልል 5 እና እዚህ አካባቢ ያለው ሰው ተውና ኢትዮጵያ ራሱ ሰላም አታገኝ በቃ ዋነኛ አሁን እሱ በፊት ያሉትን ጄኔራሎች አሁን በቀደምታ ራሴና እንትን ያለው ብሎ ምን ይባለው ጥፋትን እና እናዘዛለን ብሎ ተራግሮ ነበር ጌታቸው አሰፋ ላይ ነው ያደረገው ጌታቸው አሰፋ እና እሱ ሰማይና ምድር ናቸው አይገናኙ ጌታቸው አሰፋ ከመጀመሪያ የሰውዬ ይውረድ ሌባ ነው የሚል ሰው ነበር ጄኔራሎቹ ከሱ ጋር የነበሩትን ጄኔራሎች በተለይ ምስራቅ እዝ የነበሩትን ጄኔራሎች ሳያነሳ ግለይሱ አሁን እቅርታ አርጉልኝ አለ ለገደለው ሰው እቅርታ የሚደረግለት ለተደፈረች ሴቶች እቅርታ የሚደረግለት በህይወታቸው በቆም ያሉ የተጨፈጨፉትና የተቀበሩት ሰው ነው እቅርታ የጠየቀው እሱ እቅርታ ስለኮነ አንድ ነገር ከበደልኩ ይሄ ነገር በድያለሁ እቅርታ አላለ አይደለም እንዴ አይደል በደፈናው እቅርታ እቅርታ ነው ተቀበለው የህዝብ እቅርታ ነው የተደፈረች ሴት እቅርታ ነው በእስር ቤት ውስጥ አይኗን ያጣች ልጇን ወልዳ እዛ በደማ ወጥቶ ደማን ጨርሳ ለሞተች ሴት ነው እቅርታ ከመኪና ላይ የሚወረወሩት ወጣቶች ናቸው እቅርታ ለኦሮሞ ልጆች ከዛ ከጅጅጋ በቀደም ሲያሰዳቸው እኔ አያቶች ኦሮሞዎች ናቸው እናቴ ኦሮሞ ነች አባቴ እናት ኦሮሞ ነች ባለና አርሲ ናቸው ይሰማኛል ይነካኛል እታመማለሁ ገባህ አይደል እንደዚህ ስነኩ አልፈልግም እኛ በሁለቱ ቤት እንትን ብለናል ተቃጥለናል እና የመታቸው ልጆች ልዩ ፖሊሶችን ልብስ አስወልቆ ዱርዬዎች የታሰሩት ሌባዎችን ከእስር ቤት አስፈትቶ ከተማ የነበሩትን ሐማል አስጨፈጨፈ ያስጨፈጨፈ ኦሮሚያ ውስጥም አልገባም ከነደሙ ወይ እጁ ያጣ ወይ ጭቅላት ሁለት የሆነ ኦሮሚያ ውስጥም አልገባም በስደት የት ያረጋው አብዲ በቁም የቀበራቸው ሰዎች አሉ በቁም ከነደማቸው ከነምናቸው እና እሱ ሲያንሰው አሁን ደግሞ ይሄ በጭናክሰም ጃርሶ አልቋል ልዩ ፖሊስ ያስገባ እኔ ከመጀመሪያም ተናግሬያለሁ ልዩ ፖሊስ ያስገባ ልብስ ያስወለቀ የጃርሶን ቤት የኛ ጃርሶ ቤተሰቦቻችን ናቸው ወንድሞቻችን ናቸው አለቁ እዚች ሀገር መንግስት ካለ የሚሰራ መንግስት ካለ አብዲ ላይ ከስልጣን ይውረድ ሰላም ይሰፍናል አብዲ ላይ ካልወረደ እንኳን ክልል 5 ኢትዮጵያ ራሷ ሰላም ማግኘት አትችልም አብዲ ላይ ሬባለው ኮረፕሽን ነው ይሄ ታወቀ ጉዳይ ነው ከሱ ጋር የነበሩትን ጄኔራሎች ለከለ ማለት እንችላለን የኢትዮጵያ ህዝብ ሁሉ ምስጢር አይደለም እሱ የሱ ትሮች ማለት ነው በሶማሌ ስም ኮንትራክተሮች አዲስ አበባ ፎቆች የተሰራላቸው ጄኔራሎች የነሱ ስልክ ሲናገር የተደፈረችውን ሴት ልጅ እቅርታ ሲል የሞተውን እቅርታ ሲል በቆሎ የተቀበረ ከነየቱ እቅርታ ሲል አብዲ ማለት ነው እቅርታ ሲል ያ ጊዜ ነው የሱ እቅርታና የሰውዬ ተመለሰ ማለት ነው ይችላል ይሄ ገረባሳ ትሮች አሉ ተጋች ከነቁም የቀበራቸው አለ እንደዚህ ተጨፈጭፎ የተቀበሩ አሉ አጥንታቸው አለ ዲዮን መነሳት ይችላል ካነሳም ደሙ መታየት ይችላል እና ይሄ ሰው ሳይሆን ምንድነው ይባለው ይሄ ማይጠግበው እምብርት የሌለው ነገር ምንድነው አሳማ እምብርት የሌለው ይሄ እምብርት የሌለው አሳማ የቀጅብ ሳይሆን ይሄ አሳማ እምብርት የሌለው አሳማ ከኢትዮጵያ ህዝብና ከሶማሌ ህዝብ መያዝ አለበት ነው ብለው ጥያቄያቸውን ያቀርባቸዋል እንዴት ነው ምንድነው የተባላችሁት ለማለት ያቀርባሉ መንግስት ኢትዮጵያ መንግስት ያውቃል በደንብ ያውቃል ኢትዮጵያ መንግስት ከመጀመሪያ እስከ መጨረሻ ያውቃል በፊት የነበሩትን የሱ ናቸው ህዝብ እንዲጨፈጭፍ ህዝብ እንደዚህ እንዲያርግ ከሱ ጋር የነበሩት ናቸው አሁን በዚህ አራተኛ ወር ውስጥ አሁን ያዝነው ነው ለአዲስ ለውጥ ያየነው ይሄ ደግሞ እየመጣ ነው ለውጡ እዚህ ይመጣል ግን በህዝብ እንደ እየሞተ እያለ ህዝብ ይወጣል ለውጥ አቃለው ግን ይሄ ቆይና ቀጠሮ የለው የፍርድ ቤት ቀጠሮ መሆን የለበትም ቆይና ቀጠሮ መሰጠት የለበትም ለአብዲ ምክንያቱ ህዝብ እያለቀ ነው አንድ ሰው ለምን ህይወቱ ይጠፋል በዋዛ
አንድ ዜጋ ለምን ህይወቱ ይጠፋል በዋዛ ህዝብ አለቀ አሁን ራሱ ዛሬ ጠዋት ጃርሶ ጅጋ አካባቢ እንትን ሜዳው የጃርሶ እንትኖች ላይ ልዩ ፖሊሶች ልኮ ሰው እየሞተ ነው እየተባለ ነው ዛሬ ራሱ እና እኔ ከዚህ በፊት ምን አየሁ መሰለኝ እዚህ ድሬዳዋ ውስጥ ሁለት ልዩ ፖሊሶች አየሁ ሲቪል ለብሶ አላቃቸውም እነሱ ያቁኛል ጅጋ እንደዚህ ሲመላለስ ያቁኛል ሰላም አልኳቸው ምንድናችሁ አልኳቸው አታቂም በሆይ ያሉኝ አታቂም እናት ያሉኝ አላቃችሁም አልኳቸው እዛ ካራመራ ሲታልፍ እኮ እለፊ ምንሽ ልዩ ፖሊሶች ላይ በደንብ ልብሳችን ነው እንደምታቂም አላወቅኳችሁም አልኳቸው ከየት ነው የምትወጡ አልኳቸው ይሄን ጃርሶች አሉ ኦሮሞ ነው የሚሉ ጃርሶች ዋጋቸውን ሰጥተን መጣናሉ ያ ቀን ማታ ኤሶ 3 ሰው ተገደለ እርሻ ውስጥ ሶስት ሰው ተገደለ እርሻ ውስጥ የተባለ ቀን እነሱ በጠዋቱ መጥተው እዚህ ድሬዳዋ ነበር ብልጮራው ሲባል ለፊት ከዛ አሁን ሰረፍ ልትሄዱ እዚህ ባብሊ አካባቢ የሆነ ስራ አለን አሉ ባብሊ ገብተው እንደዛ አቃጠሉ ከዛ የሆነ ነገር ሲጭ ምስቲ ምናምን አሁን ምን ማለት ነው ቦርሳዬ ባዶ ነው ኳርተርን ለመስሙር አልጠራም እኔ ቢፈልጉ አሁን ይገርም አይመለከትም አሁን ያሳስቡ ዛሬ ማታው ልዩ ፖሊስ ቤት ድረስ ይችላል አይመለከትም ከሚሞተው ሰው እኔ አልሻለሁ ምንም ተናግሬ ለምን እነሱ አይልኩም ስንት የሶማሌ ኮንትራክተሮች አሉ ሌባዎች በእነሱ ስም የኳርተር ቤቶች አሉ አዲስ አበባ ህዝብ ገንዘብና ንብረት እንደዚህ ለትግሬ ሰጥቻ ትግሬ ሳይሆን ትግሬ ምስኪን ምን ማለት አላላዩ የቲፒኤልኤፍ ሁሉ ሰው ለአመራሮቹ እንደዚህ ገንዘባችሁን እየበዘበርኩ ነበር ስልጣኔን ለማራዘም እያለ ለመመቸት ተራተናከረ እንደዛ ሲናገር ወይ ቅርታ ይደረግለታል ወይ ህዝቡ የሚለው ነገር ይላል ለዛው ያለው ነገር ይቀጣ ይሄ ተባበሰ ቀጣ ታቸውና ጃታ ነገር ያናል የታቸውና የራሱ ችግር ያስሆናለው የኢትዮጵያ ህዝብ ስም ይሰጣል በክልላችን ውስጥ ግን እጁን አላስገባም እጁን እያስገባ የነበረ ኳርተር ለምን አልተናገረ ዲክታተሩ ለምን እሱን አልጠራም አብዲ ኢትዮጵያ ያለችው ቀውስ ያመጣው አብዲ ላይ ነው እና እሱ ጎርፋዘሮች የሱ ጠባቂዎች በቃ ሶማሌ ክልል ህዝብ ብር ግማሽ በግማሽ ያካፈለ በመኪና የጫነ አዲስ አበባ የሚያመጣላቸው እኛ ምናቃቸው ማለት ነው እና ክልላችንና ህዝባችን ተረስቶ የአንድ ሰው ርስት ተደርጓል ህዝባችን ተገሏል አፈናቆላል በእስር ቤት ውስጥ ቶርች ተደርጓል ህዝባችን በቃ በሞቱ ገና ሳይሞት ተቀብሯል እና ብዙ ምናቃቸው ታሪኮች አሉ እነዚህ ደግሞ ጽፈን ከተለያዩ የመንግስት አካላት አካፍለ ሰብአዊ መብት ኮሚሽን አስገብተናል ስም ዝርዝር አይቀር ማለት ነው ጠቅላይ ሚኒስትር ኦፊስ አስገብተናል የኢህአዴግ ጽሕፈት ቤት ፍትህ ሚኒስትር ፌደራል ጉዳዮች ያቃሉ ምንድነው የሰጧችሁ ምላሽ ምንድነው በተለይ ሰብአዊ መብት ኮሚሽን ምን አለ እንደውም አንዳንዶቹ እኛ የምናስገባቸው ዶክመንት ለሱ ይልኩታል በክራይ ሰብሳቢነት ኔትወርክ ታስረው ማለት ነው እንደውም አንዳንድ ሚኒስትር መስሪያ ቤቶች ምሉት በቃ ሶማሌ ህዝብ ሲመጣ ወረኞች ናቸው አትስሙት ወደ ክልላችሁ ሂዱ ተብሏል ደግሞ በቃ ሶማሌ ህዝብ እንድታፈን ያልተደረገ ያልተፈናቀለ ድንጋይ የለም ብራችን እየተወሰደ እንደገና ህዝባችን እንድታፈን ይደረጋል ማለት ነው አሁን ለምሳሌ ባመጣ ክልላችን ስራ አስፈጻሚ ኮሚቴ 11 የሆነን 7 የሆነን ማለት ነው ክልሉ ላይ ችግር አለ ይሄ አያስቀጥልም የክልላችን ህዝብ በጣም ግፍ የተሰራበት ነው ብለን አንስተን ስናነሳ ከማዕከላዊ ኮሚቴ 45ቱ 37 የሆነን አንስተናል ይሄ ጥያቄ ካቢኔ 25ቱን 21 ሆነን አንስተናል ያ ሁሉ ተባሮ እሱ ብቻ እንዲቀር ተደረገ በኃይል ማለት ነው ከዛ ቀጥሎ እነዚህ ሁሉ የተናገርኩት ሰዎች ይከለ ያንተ ጎደኛ ነው ተብሎ ወደ 1000 የሚሆኑ እስር ቤት ገቡ ከ4000 የሆኑ ሲቪል ሰራተኞች ተባረሩ ያኔ ሐሳቡን ደገፋችሁ ተብሎ ማለት ነው ክልሉ እንዳለ የአንድ ሰው እንደሆነ በቃ አንድ ሰው በቃ ቅድም እንደ ፋሮ እንዳለ ማለት ነው እና ክልላችን እንደዚህ እንደሆነ ያደረጉ ሰዎች አሉ ክልላችን የሀገራችን ችግር እንደሆነ ያደረጉ ሰዎች አሉ ደግሞ ፌደራል መንግስት በደንብ ያውቃልና እነዚህ ህግ ፊት እንዲቀርቡ እንዲጠየቁ ክልላችን ደግሞ ያለው መንግስት አይደለም የአንድ ሰው መንግስት ነው ሩል ኦፍ ጃንግል ነው ያለው ሩል ኦፍ ሎው የለም በሶማሌ ክልል የሚገኘው አሁን ሁኔታ በጣም አስቸጋሪ ሁኔታ ነው ያለው
እኛም ስራ ስንለቅ ችግሮቹን ለመፍታት ስንሞክር መፍታት ሳንችል ስንቀር ነው የለቀቅነው አሁንም ችግሮቹ ይያሉ እየተንከባለሉ ችግሮቹን አሁንም በጥረት የምናደርገው ችግሮቹን ለመፍታት ነው ይህም ስብሰባ አንዱ አካል ነው ሶማሌ ህዝብ ችግር ለመፍታት አንዱ አካል ነው ማለት ነው ስብሰባው እንዴት ነው ያለው አሁን ሶማሌ ላይ ያለው ሁኔታ ምንድነው ሶማሌ ክልል ላይ ያለው ስርዓት አልበኝነት አለ ህገ መንግስትና ስርዓት ማይጠበቅበት ሁኔታ አለ የክልሉ ድርጅትና መንግስት በአንድ ሰው ስር or በአንድ ሰው እጅ ይወደቁ አለ መንግስቱ የሶስቱ አካላት አስፈጻሚ ህግ አውጪና ህግ ተርጓሚ ሁሉም በአንድ ሰው ትእዛዝ ስር ይወደቁበት ሁኔታ ነው ያለው እና ሶማሌ ክልል አጠቃላይ ምንለው ህግ የበላይነት የሌለበት ክልል ነው የሆነ ያለው አንድ ሰው እንደፈለገው የሚሆንበት ሁኔታ ነው የተፈጠረው ህዝቡ የተጨቆነበትና እንደውም አንዳንድ ጊዜኛ ሲናወራ ሶማሌ ክልል እስር ቤት በቃ ከላይ የተከፈተ እስር ቤት ሆኗል የሚል ነው ምናምን ነው ማለት ነው ኤክስተርናላይዝ ይደረጋል ችግሮች በተለይ ርዕሰ መስተዳድሩ እንደዛ ኤክስተርናላይዝ ሲያደርጉ አይተናል በቅርብ ላይ ይቅርታ የመጠየቅ ሁኔታም አለና ምንድነው አሁን አንድ ሰው ይቅርታ ማድረግ ሲፈልግ ህዝብ ደግሞ ይቅርታ ለማድረግ ከፈለገ በራሱ መጀመሪያ ችግሩን አምኖ ችግሩን እንደፈጸመ ሲያምን ነው ህዝቡ ደግሞ ይቅርታ ሊያደርግ የሚችለው አሁን ኢከሌ ነው እንደዚህ ያደርገኝ ኢከሌ አላሰራኝም ብሎ ነገር የለም አንተ ነህ በቃ እዛ ላይ ስልጣን የተሰጠኸው ፓርላማ አንተ ነህ ስልጣን የተሰጠኸው ድርጅቱን ለሱ ነው በቃ ለፕሬዝዳንቱ ነው ነገር ግን ከሱ ጎን የሆኑ ሰዎች አሉ እሱ ያልተናገራቸው ማለት ነው አሁን በቃ ቅድም ልጅቷ ተናግራለች በቃ የማያገባቸው ክልሉ የማያገባቸው ሰዎች አሉ እሱ የደበቃቸው አሁን ስለ ጌታቸው አሰፋ አወራ ግን ጌታቸው አሰፋና እሱ እንዴት እንደነበሩ እንታወቃለን ግን ክልሉን እንደዚህ ያበላሹት ሰዎች አሉ ክልሉ የአንድ ሰው ርስት እንደሆነ ያደረጉት ሰዎች አሉ ኮንትራክተሮች ግን የፌደራል መንግስት አካላት የሆኑ ማለት ነው እና ምንድነው ምንም ኤክስተርናላይዝ ቢያደርግም ህዝቡም ያቃል መንግስትም ያቃል አሁን ለምሳሌ እኛ ከወጣን 4 አመት ሆኗል አዲስ አበባ ተቀምጠን ማንንም አንድም ሰው መናገር ሳይችል ማለት ነው አዲስ አበባ ለፌደራል መንግስትና ለሁሉም ሲናሳውቅ ነበር ያሉትን ችግሮች ማለት ነው ክልላችን ይሄ ችግር አለ ይሄ ችግር ቢቀጥል ክልሉ ሳይሆን ሀገሩም ችግር ውስጥ ትገባለች ነበር ከ4 አመት በፊት በርግጥም ሆኗል አሁን በኦሮሚያና በሶማሌ ክልል ውስጥ የተፈጠረው ችግር እኛ በተናገርነው ቢደረግ ኖሮማ አይሆንም ነበር ከ4 አመት በፊት ይሄ ደግሞ ያልተደረገው የክራይ ሰብሳቢ ኃይል ሀገሪቷን ሲያፈርስ የነበረው ክራይ ሰብሳቢ ኃይል የበጅ ካሽየር ነው የምንለው እኛ የሶማሌ ክልል ፕሬዝዳንት የክራይ ሰብሳቢ ኃይሉን ካሽየር ነው ኢትዮጵያን የሚያፈርሱትን ኃይል ካሽየር ነው ባለፈው ሲናገር ስለ ጌታቸው አሰፋ ስለ ሌላ ሰዎች አወራ አልተናገረም ጎርፍ ሀገሮች አሉ እሱን ትእዛዝ የሚሰጡት አሉ በየ10 ቀኑ ጠርቶ በቃ በጽሁፍም በንግግርም እንደዚህ አድርግ ብሎ የሚናገሩት ሰዎች አሉ መንግስትም ያውቃል ከቀድሞ ጠቅላይ ሚኒስትር ጭምር ማለት ነው አሁንም ጠቅላይ ሚኒስትርና ኢህአዴግም ያውቃል በደንብ የሚታወቅ ጉዳይ ነው እኛም በግምገማ መልክ አንስተን ያስቀመጥናቸው ጉዳዮች ናቸው እና እኛ ሲናገር የነበረው ይሄ ሰውዬ መላክ ካልተገኘ ህዝባችን ችግር ካልተፈታ ያንድ ቦታ ኢፍትሃዊነት የሁሉም ቦታ ኢፍትሃዊነት ነው የሚባለው ክልላችን ላይ የነበረው ኢፍትሃዊነት ኢትዮጵያን ሊያፈርስ ነበር እና ምንድነው በአጠቃላይ ይሄ ጅምር ነው እኛ 7 ሆነን ነው የጀመርነው ስራ አስፈጻሚ ከውስጥ ተጋግለን እና አርም ብለን ማለት ነው ያ ችግር ሳይፈታ ሲቀር ህጋዊ ጥያቄያችን በህገ ወጥነትና በጠመንጃ አፈሙስ ታፍኖ የአንድ ሰው መንግስት ይሁን ተደረገ ክልሉ ከዛ እንዳለ ተበላሽቷል ክልሉ ያ ችግር ከክልላችን አልፎ ኦሮሚያ ገባ ከኦሮሚያ ወጥቶ ፌደራል መንግስት ገባ ኢትዮጵያን ሁሉ ውስጥ ቀውስ የከተተ ችግር ያመጣው ከክልላችን ነው ኤፒሰንተሩ አንድ የመሬት መንቀጥቀጥ ሲኖር ኤፒሰንተር አለ ከት ምን መነሻ አለው በክልሉ ላይ ያው እንደ ስደት ባለው ስደት ማለት ይቻላል ተሰደን ነው ያለነው በአሁኑ ሰዓት እንደሚታወቀው ዛሬ የተሰበሰብነው ያ ጉዳይ ብሶብን ብሳት ነው ያሰባሰበን አሁን እዚህ የተሰበሰብነው ጉዳይ እንደውም የተሰደድንበት ለምሳሌ ኦሮሚያ አካባቢ
እኛ እንደ ሁለተኛ የኛ ክልል ብለን እንቆጥረው ምን እንዳንሄድ ሁላ ተደርጓል። እንግዲህ ክልሉ እንደሚታወቅ የአንድ ሰው ማለት ይቻላል አንድ ሰው በራሱ ፍላጎት ሁሉ ነገር የሚያደርግ ስለሆነ ይሄንን ችግር ያው እዛ ያሉት መታገል ትግል የለም እዛ ውስጥ ያሉት የመንግስት አካል ሚኒስትሮች የሚባሉት እዛ ያሉት እንግዲህ የተሰባሰቡ ራሱ ያሰባሰበ ሰው ስለሆነ ያንን ችግር መናገር አልቻሉም። ይባስ ተብሎ በአሁኑ ሰዓት እስር ቤት ያሉት እንደሚታወቀው አቶ አብዲ ዶሮ የሚባል የእስር ቤት ነው ያለው የህዝብ ወኪል ነው ተወካይ ነበር እሱም እስር ቤት ነው ያለው። እንደዚህ አይነት ችግር በመናገሩ ነው ለመጨረሻ በኦሮሚያና በሶማሊያ ክልል ላይ ችግር ያለው እሱ ችግር እንግዲህ ያው እንደሚታወቀው ኦሮሚያና ሶማሌ ህዝብ ወንድም እህትማች ናቸው። ይሄ ነገር አሁን ድሮ ጥል ነበር ይጣሉ ነበር በግጦሽ በመናም ጥል አለ። ግን አሁን ተለውጦ የታየው ነገር ምንድነው? በዚህ በሶማሌ ክልልም ሆነ በኦሮሚያ ክልል በመንግስት ግፊያ የሚዋጋ ነውና እዚህ ውስጥ ህዝብና ልጅ ህፃን የሚያልቅበት ግፊያ ነው። ይባስ ብሎ ኦሮሚያ ውስጥ ያሉት ሶማሌም ሆነ ኦሮሚያ ሆኖ ሶማሌ ውስጥ የሚኖሩትም እንደተፈናቀሉ ያው ማንም ሰው ያውቃል። ይሄ ሆን ብሎ የተደረገ ነገር እስካሁን እልባት አለማግኘቱን በጣም እንደወጣት ተሰምቶናል እና እንደዚህ አይነት ችግሮች ተሰብስቦ እልባት እንዲያገኙ ዛሬ ከዚህ ስብሰባ መልስ አላህ ካለ ወደ ጂጂጋ ሄደን ታግለን በትግል መልክ እንድናመጣ ነውና ክልሉ የአንድ ሰው እንዳይሆን ለማድረግ ጥረታችንና አመሰግናለሁ። እንደ እሸት ስንታየው ይባሉ እዛ ኑሮ ከ70 ዓመት በፊት የሰሩትን ቤት ተፈረሰ። ምክንያቱም እነሱን ትደግፋቻለህ እነዚህ እኔን የሚቃወሙ አብዲ ላይ ነው እንደዚህ ብለው ስለምትደግፉት ከከተማ እንድትወጡት ከጅግጅጋ እና እነሱ ብቻ ሳይሆን ይሄንን እንቅስቃሴ ከጀመርነ በኋላ መጀመሪያ የጀመርነው ዲሴምበር 1 to 3 2017 ነበር። ዛሬ 9 ወሩ ነው። ይሄ እንቅስቃሴ ከጀመርነው በኋላ ወደ 2000 የሚጠጋ ሰው እስር ቤት አለ ምንም ሳይጠፉት። ምክንያት ልጅ ይዛ ውጭ ያለው እነሱን ይደግፋል። ቤታቸውን ተወረሰ፣ ሀብታቸውን ተወሰደ። ያ ቢዝነስ የነበራቸው ሁሉ ተታሸገ። ሁሉንም በብዛት እዚህ ያሉት የምታዩትን ሸማግሌዎች ሁሉ ከቤተሰባቸው ሸሽተው ነው እዚህ የመጡት። ምክንያቱም እኛን ስለሚደግፉን። ከዛ የበለጡት ደግሞ አለ እዛ ውስጥ በእስር ቤት ውስጥ ያለ ከቤት ልትወጣ አትችልም። እዚህ መደብር አጠገብ ያለ ለመሄድ አትችልም። 10 ጊዜ ትፈትሻለህ እና እሱን ለማስጠላት ብቻ አገሩን ነው እንደዚህ የሚያደርጉት። እኔ ብቻ ካለኔ በስተቀር ሌላ አይኖር። ከሁለት ወር በፊት ሁሉ ሰው ያውቃል። ከአንድ ወር በፊት ለምንድን ነው እንደዚህ አደረገ ሲባል ጌታቸው የተባለ ነው እንደዚህ ያደረገኝ እንደዚህ ላርግ የገደረኝ እሱ ነው። ጌታቸው ደግሞ ያው ባለስልጣን ነበር የዚህ ኢቢአርዲኤፍ ውስጥ እሱ አልነበረም። ይታወቃል ማን ከበኋላ እንዳለው አይናገርም እንጂ ማን እንደገደለው አወዳሂድና ሶማሌዎችን ግደል ያለው ይታወቃል። እሱ ግን ሶማሌዎች ተገደሉ። ማን ነው የገደለው? ኦሮሞ። ግን የታወቀን ኦሮሞ አልገደለም። እና ይሄ ሰውዬ የደረሰው በቃ ሌላ ሰው የለም እንደማለት ካለኔ በስተቀር። ስለ ፍርዖን ታውቃላችሁ? ምናልባት በባይብል ወይም በቁርአን ውስጥ ሲናገር እኔ እግዚአብሔር ነኝ ለማለት ነው የደረሰው። እሱም እንደዛ አይነት አይልም እንጂ እስከዛ ድረስ ደረሰ። አሁን ያ ሁሉ ፖሊሶች ሁሉ አቦ ካላሉት በስተቀር ይሞታሉ። አቦ ማለት ፋዘር አባቴ እንደማለት ነው። አባቴ አይደለም ግን በግድ ማለት አለበት እና እነሱ ይዛ አልፎ አሁን ህዝቡን ልዩ ፖሊሶችን አቦ ካላሉት በስተቀር ትደበደባለህ እዛ። በዚህ ውስጥ ነው ያለን አሁን እና ይገርማል።
እና አሁን ሰው እየተነሳ ነው ሰው እየተነቃ ነው አይተወረሰው ልናወራ አንችልም የተፈረሰ ቤቶች ልናወራ አንችልም እስር ቤት ያለ ሰው አይተው ሬሳ ይገኛል እዛ ምንም አያጠራጥርም እዛ ውስጥ ጀለጋዴ ውስጥ ሬሳ አለ ሞልቷል እና ያን ሁሉ ፌደራል ገቨርንመንቱ እያየ ዝም ያለው ደግሞ የሚገርም ነገር ነው 7 ሚሊዮን ህዝብ ተጀክሯል እና ፌደራል መንግስቱ ቶሎ ብሎ ካልተናገረ የህዝብ በኋላ ሌላ ሊሆን ይችላል በሌላ በኩል ደግሞ በኦሮሞ ህዝቦች በሐሳብ የሚለው ለነሱን ደግሞ ታውቃላችሁ ሶማሌዎች አይደለም የሚገደላቸው እዛ አብረው ይኖራቸው አይደለም ማለትም ልጅና አጎቱ ናቸው መቶ አመታት አብረው ይኖሩ ናቸው all of a sudden ኦሮሞ ይገላል ሶማሌ ይገላል ከት መጣ ይሄ ነገር የታወቀ ነው በሁለቱም በኩል የታወቀ ነው እና እነሱ ደግሞ በጣም ነው የምናዝነው ከናንተ በኩል የሞቱትን ሁሉ ከኛ በኩል ደግሞ እንደዚህ አይነት አሉ አሁን እንደምታዩት እዚህ ውስጥ ከተማ ታገኛላችሁ ብዙ ሰው ከዛ ሸሽተው እዚህ የመጡት በሁለቱም በኩል ችግር አለ ግን ችግሩን የፈጠረው ማን ነው እሱን ማግኘት አለብን እሱን ማወቅ አለብን ፌደራል ገቨርንመንቱ ደግሞ ዝም ከማለት መናገር አለበት አንድ ነገር መስራት አለበት ያሁን የምንሰማው ወሬ ከጅግጅጋ ይመጣው ትናንት ማታ ተጠራ አዲስ አበባ እንዲሄድ እና ይሄን ወሬ የሚለው እምቢ አለ አይ ምክንያቱም ያን ያህል ደረሰኮ አይ እምቢ ማለት በፊት ደግሞ ይሮጥ ነበር የቀንጂቦች በነበሩበት ጊዜ ይሮጥ ነበር ግን አሁን ለምን ሄዳለው እዛ አያስገደዱኝም አልፈራቸውም ብሎ ነው እና እሱ ነው ብለው dhibaatada ugu weyn ee ku dhacday shacabkaasi waxay ahaayeen beeshii ugu horeysay ilaa hadda ay saaran tahay የኛ ህዝብ እዛ ያሉት ወረዳዎች ያለውን ችግር መጀመሪያ ችግር ያጋጠመው ህዝብ ነን 16 sano ayaan ardayda fadhinay oo calankeena hoos joognay in aan ma aragtay xuquuqda aan ku leenahay aan ka helno 16 sano ayaan joognay ardayda annagoo xuquuqdeena aan raadinayno una sheeganay dhibaatada nagu hayaan maamuladii isbedel jiray ee kililka shanaad እዛ ያለውን ችግር ለመፍታት ብዙ እስከ ፌደራል ድረስ እስከ ክልልም ድረስ ተመላልሰን ነበር ችግሮቹ እንዲፈታልን ወደ ያሁን 10 አመት ራሱ ወደ ፌደራል የተመላለስን ነበር ወደ ክልልም ለመልክቻ አስገብተን ነበር ችግሮች እንዲቀርፉልን ስንጠይቅ ነበር እስካሁን አልተቀረፈም ችግሩ dhibaatadaas waxa kamid ahaa awalan jiritaankii xuquuqda aan ku lahayn deegaankaas gabi ahaanba waa la tirtiray አንደኛና ዋነኛው ደግሞ እዛ ያለውን ችግር ብዙ የዲሞክራሲና የሰብአዊ መብት ጥሰቶች ስለነበሩ ነው waxa ku sii xigtay anaga dad beeraleyaan nahay dhulkeena looma gaarayo lulul waxa dhacday wax la yiraahdo dib u urashada in la soo kordhiyo oo dhulka dhammaan laga wareego እኛ ጋር ደግሞ የመሬት ጥያቄዎች ነበር መሬት ደግሞ እኛ እዛ ጋር ያሉት ህዝብ ብዛት አለው መሬቱን አይበቃም ለእርሻ ለምን የሚሆን እንትን ነበርና ይሄንን ችግር ድብ ዑረሽ የሚባል የአብዲ ላይ ሲስተም የሆነ ድብ ዑረሽ የሚባል መሬቱን ሀብቱን ሁሉንም ዘርፈውት ለሌላ ሰው ከሌላ ወረዳ አስመጥተው ወደኛ የሚል ነገር አስገብቶ ሀብቱን ይወስደዋል እዚህ የዚህ ጉባኤ ዓላማና ምን ለውጥ እንዲመጣ ትፈልጋላችሁ halkan shirkan ujeedada iyo isbedelka rajaynaysa muxuu yahay waxaan rabnaa inaan cadaalad aan helno waxaan ፈልገው እዚህ ዓላማችን ፍትህ ለማግኘት sida shacabka Ethiopia ay xuquuqdooda ay u heleen inaan u helno እንደ ኢትዮጵያ ዜጎች መብታቸውን እንዳገኙት እኛም መብታችንን እንዲከበርልን እንድናገኝ qof kasta uu ku noolaado xornimo ማንኛውም ሰው ደግሞ በነፃነት እንዲኖር
deegaankiisana u madax bannaanaado የራሱ ወረዳና የራሱ ሀብት ደግሞ የራሱ ሆኖ እንደራሱ እንዲከበርለት hadafkaasaan maanta halkan iskugu nimid oo aan ka mid nahay shacabkaas halkan shacabka Soomaaliyeed oo halkan iskugu yimid ይሄ ነው ዋና ዓላማችን ፍትህ ጥያቄ ሰብአዊ መብት ጥሰቶች እንዲቆሙልን እዚህ ጋር ዋና የያዝነው ሐሳብ ፍትህ ማግኘት ማን ነው ተጠያቂው በክልሉ ላለው ችግር በዋናነት ልብተ ደረከ ከችርታ ዕዳ አይ macnaha dhibtan geysatay wax laga weydiinayo waayo وأي مسؤولية عدة لا سارة صادق لا ده خدك يسوي إسكاله dhammaan maamuladii annaga ka maamuladii kilalka soo maray dhan waa la damiray ياهم يا الله ماسترادر إن هذا حالة اللي قلت هاي مرة waxaan taamaanta macnaheedu dib u urushadan oo ay koow ka tahay dib u qabsasho አሁን ያለው ሲስተም አሁን ያ ማስተዳደር ላይ ያሉት አካሎች ተጠያቂነት ያለው ከርዕሰ መስተዳድሩ ጭምር ከሱ በታችም ያሉት እስከ ወረዳ ድረስ ያሉ ሰዎች ተጠያቂነት ናቸው ማስተዳደር ላይ ያሉት ነው ተጠያቂዎች waxaan ku soo gabagabeynaynaa መጨረሻ ላይ ድምዳሜ waxaan ka codsanaynaa dawladda federaalka ፌደራል መንግስት ምን sidaan horeyba laga codsano 16 sano arday sababa aan jiifnay ባለፈው 10 ዓመታት oo ay u soo aragtay dhibaatada maanta na haysato ባለፈው 10 ዓመታት ይላጋ የነበረውን ችግር እንዲቀርፍልን አዲስ አበባ ሄደን ስለጠየቅን አሁንም ጥያቄው አልተመለሰም ስለዚህ ጥያቄችን መመለስ አለበት ነው waxaan ka codsanaynaa oo mar labaad ka codsanaynaa ሁለት ሶስት አሁንም እየጠየቅን ያለነው ጥያቄ dhibaatada na haysatana horey federaalka wuu u soo arkay ፌደራል ድረስ የሆነ ቲም ተልኮ እስከዚያ ወረዳ ድረስ ሄዶ ችግሮችን አይቶ ሪፖርት አስገብቷል ilaa hadda waxba noogama qabanina dhibaatadaas inuu wax nooga qabtana oo ፌደራል መንግስት ያየውን ሪፖርት እና ያገኙትን ሪፖርት እስካሁን መልስ አልተሰጠም 10 ዓመት በላይ ሊሆን ነው ስለዚህ ጥያቄዎችን ይመለስልን የሚል ነገር ነው ra'iisul wasaaraha iyo dhammaan dawladda federaalka codsigaasan u soo jeedinayna dhibaatada maanta na haystanayna laga dulqaado ያሁኑ ለውጥና የፍቅርና የመደመርና የቅርታ ጉዞ ደግሞ ተጠቃሚዎች እንድንሆን እንፈልጋለን